ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቱብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ይብዛ። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። እንዲሁም ደግሞ ላይክ፣ ሼር፣ ኮሜንት እንድታደርጉልኝ በአክብሮት ጠይቃለሁ። በአዲስ ቪዲዮ መጥቻለሁ። ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። እሱም ከታይትሉ እንደምታዩት ስለ ብሬክስ ሀበሻዊ ነው ማለት ነው። እጅግ በጣም ደስ የሚል ዜና ሰምተናል። እጅግ በጣም አዝኜ ነበር። ሰሞኑን በየሚዲያው በጣም እየተሰደበ ነበረ። እንግዲህ ብሬክስ ሀበሻዊ ሰሞኑን አንድ 15 ቀን ሆኖታል እንግዲህ ከሶሻል ሚዲያ ከጠፋ ታስሯል በሚል ያለምንም ማስረጃ በጣም ብዙ ሰዎች ሲሰድቡት ነበር። በጣም ብዙ ዩቱበሮችም ሆኑ በፌስቡክም ሆነ በቲክቶክ በጣም ሲሰድቡት ነበር። ይሄ የጁንታው አቀባይ ነው ምናምን፣ በቃ ምንም ባልተረጋገጠ ነገር ሲሰድቡት ነበር። በጣም የሚያስጠሉ ስድቦችንም የሚሳደቡ አሉ። ብቻ ያለምንም ማረጋገጫ በጣም ይደብራል። ብሬክስ ማለት ከዚህ በፊትም ተናግሬ ያለው በሌሎች ቪዲዮዎቼ ማለት ነው፣ ብሬክስ ማለት በጣም መልካም ሰውና ለሰው አዛኝ የሆነ ሰው ነው። ታስሮም ከሆነ ጥፋት አጥፍቶም ከሆነ መሰደብ አይገባውም ባይ ነኝ። እኔ በፊትም እንደዚህ እያልኩ ነበር፣ አሁንም ቢሆን ይሄው ነው አቋሜ ማለት ነው። ምክንያቱም የሰው ልጅ ሊያጠፋ ይችላል፣ አያጠፋም አይባልም፣ የሰው ልጅ ነውና ቢያጠፋም ግን መሰደብ የለበትም። ምክንያቱም በጣም ብዙ በጎ ነገሮችን ሰርቷል። ያንን ብዙውን በጎ ነገር ነው እንጂ ማየት ያለብን አሁን ላይ በጣም የተሳሳተውን ስህተት አይደለም ማየት ያለብን። ትንሿን ስህተት ይዘን አይደለም መዝለፍ፣ መስደብ፣ ማንቋሸሽ ያለብን ማለት ነው። በተለይ እነዚህ ሚዲያ ላይ የሚታወቁ ታዋቂ የሆኑ ሰዎችን የሆነ ነገር ስናገኝ ቀጥታ ሮጠን ነው የምንሳደበው። ይሄ ግን ተገቢ ነው ብዬ እኔ አላስብም። መጀመሪያ ላይ ማገናዘብ አለብን። ይሄ ልጅ ምን ሰርቷል፣ ከዚህ በፊት ምን አድርጓል ብለን ማገናዘብ አለብን። ምክንያቱም በጣም በጎ ነገሮች ሰርቷል። ሰዎች የናቋቸውን በጣም የተጎዱ አካለ ጎደሎችን እያነሳ መጠለያ የሚሰጣቸው ምግብ፣ ልብስ የሚያለብሳቸው ሰው ነው እንግዲህ ብሬክስ ሀበሻዊ። እንዲሁም ደግሞ በሳውዲ አረቢያ በሚኖርበት ሰዓት ስደተኞችን የሚያነሳ ለስደተኞች የሚጮ መልካም ሰው ነው። በቃ ከስንት ጊዜ አንዴ ነው ሌሎች ኖርማል ቪዲዮዎችን የሚሰራው እንጂ ከባለቤቱ ጋርም ሆነ ከቤተሰቡ ጋር ከስንት ጊዜ አንዴ ነው የሚሰራው እንጂ በብዛት ዩቲዩብ ቻናሉ ላይ እንግዲህ 95% ማለት ይቻላል የሚረዳበትን ሰዎችን የሚያግዝበትን እንደዚህ አይነት ቪዲዮ ነው የሚለቀው። በነገራችን ላይ በአሁን ሰዓት ላይ የእርዳታ ቪዲዮ ብንለቅ ቪው የተሻለ እሱ አይደለም፣ ለቪው ነው እንዳይባል እንኳን ማለት ነው። ቪው አሁን በዚህ ሰዓት የሚሻለው ወሬ፣ እንደዚህ ፍትፈታ፣ እንደዚህ አይነት ነገሮችን ነው ሰዎች የሚከታተሉት። እሱን መስራት አቅቶት አይደለም፣ ግን በቃ መልካም ሰውና ጥሩ ሰው ስለሆነ ለራሱ ደስታ ብቻ ሳይሆን ለሰዎች ደስታ የሚኖር ሰው ስለሆነ ነው እንደዚህ አይነት ስራን የሚሰራው እንጂ ለብር ወይም ዩቱብ ብዙ እንዲከፍለው ምናምን አስቦ አይደለም። ብዙ እንዲከፍለውማ ካሰበ ስንት የሚሰራ ስንት ፍትፈታ ስንት ነገር አለ። ስለዚህ ብሬክስ ሀበሻዊ እንደዚህ ስድብም አይገባውም ምንም አይገባውም። እውነት ግን እውነት ነች እና ዛሬ ይኸው እውነቱ ወጣ። ብሬክስ ሀበሻዊም ይኸው ከእስር ቤት ተፈታ። ሁላችሁም እንግዲህ ሰሞኑን በራሱ ፔጅ እንደሚመጣ እርግጠኛ ነኝ። በፌስቡክም ሆነ ቲክቶክም ሆነ በዩቲዩብ እንደሚመጣ እርግጠኛ ነኝ። ትሰሙታላችሁ ከራሱ አንደበት። እንግዲህ ከእስር ቤት ተፈቷል። እንዴት እንደሆነ እንዴት እንደታሰረ እንግዲህ ራሱ የሚያስረዳን ነገር ይኖራል። በአንዴ እንደዚህ በ15 ቀን ውስጥ ሊፈታ የቻለው እንግዲህ ምንም ጥፋት ባይኖርበት ነው እንጂ ጥፋት ቢኖርበት ኖሮ እዛው ይቆይ ነበር። አያችሁ አይደል? ምንም ስለ ሰው ማንነት ምን እንዳጠፋ ምንም ሳናረጋግጥ እንደዚህ መሳደብ ተገቢ አይደለም። የሆነ ወረቀትም ነበር፣ ወረቀቱን ይዛችሁ ስትሯሯጡ ነበር። በዚህ ማስረጃ ወጣ ምናምን ነገር እየተባለ በጣም ሲወራ ነበር። ይሄ ስሙን ቀይሯል፣ ካሊድ ነው ስሙ፣ ስለዚህ ይሄ ሌባ ነው፣ እውነትም ይሄ የጁንታ አቀባይ ነው ምናምን የማትሉት ነገር የለም። ብዙ ነገር ሲባል ነበር።
ነገር ግን ሳናጣራ እንደዚህ ማውራት ጥሩ አይደለም። ይሄው አሁን ተፈታ ተፈቶ እንግዲህ ታስሬ ያለው ብለዋል። እንግዲህ ከራሱ አንደበት ሰምቻለሁ፣ ያለ ማረጋገጫ አይደለም፣ ሳልሰማ አይደለም፣ ከራሱ አንደበት ሰምቻለሁ። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው በእስር ላይ የታሰርኩት ምናምን ብሎ የታሰረበትን ምክንያት አልሰማውም፣ ግን መፈታቱን ተፈትቻለሁ ብሎ ከራሱ አንደበት ሰምቻለሁ ማለት ነው። ከራሱ አንደበትም የሰማሁት ደግሞ ሌሎች ዩቱበሮች ለቀውት ነው ማለት ነው። ዞላ ቲዩብ ጋር ብትሄዱ የራሱን ድምፅ ትሰማላችሁ። ዞላ ቲዩብ ጋር ነው ያገኘሁት። ያመንኩበትም ደግሞ ተፈትቻለሁ ብሎ ከራሱ አንደበት ከራሱ ድምፅ ስለሰማው ነው ማለት ነው። ስለዚህ ብሪክስ ሀበሻዊ ተፈቷል። እንኳን ደስ ያላችሁ። የእሱ ለእሱ በጣም ስትከራከሩ የነበራችሁ መልካም ሰው ነው ስትሉ የነበራችሁ እንኳን ደስ ያላችሁ። እንዲሁም ደግሞ ስትሳደቡ ስታንቋሽሹት የነበራችሁም ደግሞ ይሄው ተፈቷል። እውነታውን ስሙ እንግዲህ፣ ይቁረጥላችሁ፣ እውነታውን ስሙት። ብሪክስ ሀበሻዊ ማንነቱን እርግጠኛ ነኝ እኔ አሁንም ሲናገር በአደባባይ መጥቶ በራሱ ቻናል ሲናገር ምንም እንደማይኖር ነው እርግጠኛ ነኝ እኔ። ምንም ያጠፋው ጥፋት አይኖርም። ምክንያቱም ጥፋት ቢኖር ኖሮ በዚች በአጭር ጊዜ ውስጥ አይለቀቅም ነበር። እውነትም የጁንታ አቀባይ ቢሆን ኖሮ አይለቁትም ነበር፣ መንግስትም አይለቀውም ነበር። ግን በቃ ንጹህ ስለሆነ ተለቀቀ ማለት ነው። ስለዚህ ለወደፊቱም የሰው ማንነት አረጋግጠን ማስረጃውን በስነስርዓት አረጋግጠን ብንሳደብ ጥሩ ነው። መሳደብም ደግሞ ለእንደዚህ አይነት ለብሬክስ አይነት ሰው ጥፋት እንኳን ማስረጃ ቢኖረው እንኳን ጥፋተኛ ቢሆን እንኳን እንደዚህ መሰደብ የለበትም። መልካም ሰዎችን በጣም ብዙ ሺህ መልካም ነገሮችን ገደል ከተትን ማለት ነው፣ በጣም በትንሽ ነገር ስንሳደብ እና እንደዛ ብታደርጉ ጥሩ ነው እላለሁ። እኔ በጣም እጅግ በጣም ደስ ብሎኛል፣ ብሪክስ ሀበሻዊ ስለተፈታ በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ እና ይሄንን ለማስተላለፍ ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። መልካም ጊዜ።